Selam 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 ውድ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እሺ ዛሬ ማሳያችሁ ምንድነው ለዩቲዩብ ቻናላችሁ እንዴት ቻናል ባነር መስራት እንደምትችሉ ነው አማሳያችሁ። ይሄም ቻናል ባነር መስራት የምትችሉበት አፕ Pixel Lab ነው። Pixel Lab አፑን ከፍቼ ላሳያችሁ እንዴት መስራት እንደምትችሉ። አሁን ቀጥታ ወደ አፑ እንሄዳለን። Pixel Lab-ን እንከፍታለን። ልክ ስንከፍተው እንደዚህ አይነት ኢንተርፌስ ነው ያለው። አሁን የምናደርገው ምንድነው ኒው ቴክስት የምትለውን እናጠፋለን። እሱን ልክ ካጠፋን በኋላ ኢሜጅ ሳይዝ እንመርጣለን። ለቻናል ባነር የሚሆን ኢሜጅ ሳይዝ እንመርጣለን። ከላይቺ 3.1 እንነካትና ኢሜጅ ሳይዝ የምትለዋለች። እሷን ልክ ከነካን በኋላ ከስተም የሚለውን ከነካን በኋላ ዩቲዩብ ቻናል ባነር የሚላለ እሷን እንነካለን። አሁን ለዩቲዩብ ቻናል ባነር የሚሆን ሳይዝ መረጥ ማለት ነው። ኦኬ እንለዋለን። አሁን አያችሁታ እንደዚህ አይነት ሳይዝ ነው ዩቲዩብ ቻናል ባነር። አሁን ምንድነው የምናደርገው? እኔ ለቻናል ባነር መስሪያ የሚሆን ኢሜጅ አዘጋጅቻለሁ። ይሄንን ኢሜጅ ከፈለጋችሁ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ከዛ ላይ ዳውንሎድ ማድረግ ትችላላችሁ። እዚህ ጋር ፕላስ ምልክቷን እንጫንና ጋላሪ ላይ እንገባለን። ጋላሪ ላይ ከገባን በኋላ እዚህ ጋር ይኸው ይህንን እንነካለን። ከዛ እችን ራይት ክሊክ እናደርግና እዚህ ጋር ታች ጋር ሶስተኛው ጋር ይታያችኋል። ከኤ ቀጥሎ ያለው እሷን ነክተን እዚህ ጋር ሪላቲቭ ሳይዝ የምትላለች ሪላቲቭ ሳይዝ እንነካና ዊድዝ እና ሀይት 75% ይላል። ይህን መቶ እናደርገዋለን። ከዛ የራይት ምልክት እንነካለን። እንደዚህ አድርገን ከጨረስን በኋላ እዚህ ጋር ምንድነው የምናደርገው? እዚህ ጋር የበስተቀኝ በኩል የዳይመንድ ምልክቱ ይታያችኋል። እሷን ነክተን እዚህ ጋር መቆለፊያውን እንነካዋለን። ማለት ቁልፏን ምልክቷን ጋን ምልክት የምትመስ እሷን ከተጫንን በኋላ እቺ መልሰን ዳይመንድ ምልክቷን እንጫናለን። አሁን ምንድነው የምናደርገው? ለሼፕ እንመርጣለን። ሼፕ የምለው እዚህ ጋር ይታያችኋል። ታች ጋር ሼፕ እንነካለን። ይህን ልክ እንደዚህ ከመረጥን በኋላ እቺን እንደዚህ እናደርጋለን። ይህን እንደዚህ ና አሁን ምንድን ነው የምናደርገው? ይህንን ከለር እንመርጣለን። ከለር እንደዚህ ጥቁር እናደርጋለን። ጥቁር ከመረጥን በኋላ ራይት ምልክት እንጫናለን። ከዛችን 45 ዲግሪ እናዞረዋለን። ይህንን ለማዞር እዚህ ጋር ሮቴት ይታያችኋል። ሮቴት የሚለውን እንነካለን። ከዛ 45 ዲግሪ ላይ እናደርገዋለን። 45 ዲግሪ እንደዚህ። አሁን ምንድነው ቅድሚያ የምናደርገው? እቺን እንደዚህ እናደርጋለን ማለት ነው። ይችን እንደዚህ ካደረግን በኋላ እዚህ ጋር ይህንን እንነካለን ማለት ነው። የዳይመንድ ምልክቷን ነክተን እንደዚህ እናመጣታለን። እንደዚህ ሆነለን ማለት ነው። እንደዚህ እናደርጋለን። ከዛች መልሰን የዳይመንድ ምልክቷን እንጫንና ኮፒ መልሰን እንለዋለን። እቺን ነገር ኮፒ መልሰን ማለት እንችላለን። እዚህ ጋር ኮፒ ድጋሚ ከመስራት ኮፒ እንለዋለን። ኮፒ ስንለው እንደዚህ ይመጣልና ከዛ ደግሞ እቺን ምንድነው የምናደርጋት? እንደዚህ እናደርገዋለን ማለት ነው። እቺን እናዞራትና እንደ ቅድሙ ልክ እናደርገዋለን። እቺን እንደዚህ ከላይ እናመጣትና ወደ ታች እናደርጋታለን። እንደዚህ እናደርጋለን። ይህንን ልክ እንደዚህ አድርገን ከጨረስን በኋላ ችምር ድጋሚ አሁንም ኮፒ እንለዋለን። ኮፒ እንለውና ምንድን ነው የምናደርገው? ከለር እንመርጣለን። ከለር እዚህ ጋር እናንተ የፈለጋችሁትን መስራት ትችላላችሁ። እኔ ልክ እንደማደርገው ከለር ምርጫ ማድረግ ትችላላችሁ። እኔ እቺን ከለር መረጥኩ። ራይት ክሊክ እናደርጋለን።
ከዛ ቺን እንደዚህ እናመጣለን። ቺን እንደዚህ እናደርግና ይችን እንደዚህ እናደርጋለን። ከዛ ቺን መልሰን ኮፒ እንለዋለን። አሁን ለዚህኛው ደግሞ ሌላ ከለር እንቀይራለን። ነጭ እናደርጋታለን። ከዛ ዚያ መርጅ እናደርጋለን። ቺን ወደዚህ እናመጣታለን። እቺን እንደዚህ ልክ ካደረግን በኋላ ወደ ታች እናመጣቸዋለን። እንደዚህ እናደርጋቸዋለን ማለት ነው። ይህንን እንደዚህ ካደረግን በኋላ ምንድነው ቀጣይ የምናደርገው? ደጋሚ ራሱን ኮፒ እንለዋለን። እችኛውን ኮፒ እንለዋለን። እችን ከዛ እንደዚህ እናደርጋለን። እችን እንደዚህ እናደርጋለን። ከዛ ሌላ ሼፕ እንመርጣለን። እችን እናደርጋለን። ከዛ ራይት ክሊክ እናደርግና እዚህ ጋር ከለር ከለር እንመርጣለን። ከዛ ምንድነው የምናደርገው? ሮቴት እናደርገዋለን 45 ዲግሪ። ከዛ እቺ መልሰን ኮፒ እንላታለን። ይችን ደግሞ እናዞራታለን፣ ሮቴት እናደርጋታለን። ይችን ትንሽ እናስጠጋታለን። ከዛ እንደዚህ ካደረግን በኋላ እንደዚህ እናደርጋለን ማለት ነው። እቺን ትንሽ እንደዚህ እናስጠጋታለን።
Açın እንደዚህ እናደርጋለን። አሁን ልክ እንደዚህ አድርገን ከጨረስን በኋላ ሼፕ እንነካና ችን እንደዚህ ካደረግን በኋላ ምንድነው እዚህ ጋር ነችን እንደዚህ እናደርጋለን ማለት ነው። እንደዚህ እናደርጋለን። አሁን እንደዚህ ይሰራ። አሁን ቀጥሎ ምን እናደርገው ምንድነው እዚህ ጋር ለቀጥላን ደግሞ አሁንም ቀጥለን ምን እናደርገው ምንድነው ቹ አሁን ቀጥሎ ደግሞ ሌላ እንት ጽሁፍ ስለ ቻናላችን የሚገልጽ ጽሁፍ ለማስገባት እዚህ ጋር ፕላስ እንነካና ቴክስት አሁን ለምሳሌ በኔ ስም ጽፌ ላሳያችሁ ታሚክስ ሚዲያ ኦኬ እንላለን። ይህንን አሁን ከለር እንመርጣለን ለጽሁፋችን። እንደዚህ ከለር እንመርጣለን። እዚህ ጋር እናንተ ከለር በነገራችን ላይ የፈለጋችሁትን ማድረግ ትችላላችሁ። የሆነ ሳይዱን ሌላ ከለር መምረጥ ትችላላችሁ ከፈለጋችሁ። አሁን እዚህ ጋር ከፈለጋችሁ ሌላ ከለር እንደዚህ አድርጋችሁ መጻፍ ትችላላችሁ። ያኛውን ደግሞ እዚህ ጋር ደግሞ ያለውን ማለት ጥቁር ብናደርገው እንደዚህ ማድረግ እንችላለን። ይሄንን ከዛ በኋላ ፎንቱን እናስተካክለዋለን እንቀይረዋለን። እንደዚህ እናደርጋለን። በዚህኛው እናንተ የፈለጋችሁት ማድረግ ትችላላችሁ። እንደዚህ ልክ ካደረጋችሁ በኋላ ሳይዙ ትንሽ እንደዚህ አደርጋለሁ። ከዛ ምንድነው የምናደርገው ሌላ ደግሞ አሁን ፌስቡክ፣ ትዊተር፣ ኢንስታግራም እሱ ኢሜጅ አውርጄዋለሁ። እሱንም አምጥተን እዚህ ጋር እናደርጋለን እና እሱንም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ፕላስ እናደርግና ከዛ የራይት ምልክ እንነካና እናመጣዋለን። አሁን ሳይዞን እንቀንሳለን። እዚህ ጋር እንደዚህ እናደርጋለን። ከዛ ቺን ፓርት ደግሞ ማለት ነው ከላይ ያለችውን ፓርት ለመሸፈን ከፈለጋችሁ ምን ታደርጋላችሁ? እንደ ቅድሞ ማለት ነው እዚህ ጋር ሼፕ እንመርጣለን። እዚህ ጋር ከለር
ይችን እንደዚህ ታረጋላችሁ። ይችልክ ከመረጣችሁ በኋላ ኤን ባክ ለዚች አሁን ጥቁር ከረር እንመርጥለታለን። እንደዚህ እናደርጋለን ማለት ነው። እንደዚህ ወደ ታችም ልክ ቺኛን ልክ እንደቀደሙ ኮፒ እንላታለን። እቺ ልክ እንደዚህ ካደረግን በኋላ አሁን ምንድነው የምናደርገው? ለፎቶ ማስገባት ብትፈልጉ አሁን ለምሳሌ የራሳችሁን ፎቶ ምን ሌላ ፎቶ ለማስገባት ብትፈልጉ ከጋላሪ ለማምጣት ትችላላችሁ ፎቶዋችሁን ማለት ነው። ይሄንን ለማምጣት ፕላስ ምልክት ትጫኑና ጋላሪ ይሄንን ለምሳሌ ይሄንን ማስገባት ብፈልግ በክብ ሳይዝ እንዲገባ ከፈለኩ እዚህ ጋር ከባን እናካታለሁ። እዛች ራይት ምልክት አደርግና የፈለኩት ቦታ ቺን ክብ ፎቶ የፈለኩበትን ቦታ ማድረግ ይችላል። እንደዚያ ሳጥራትና እኔ እዚህ ጋር ለማስገባት ነው የፈለኩት። እናንተ የፈለጋችሁበት ቦታ ማስገባት ትችላላችሁ። እኔ እዚህ ጋር ነው ላስገባ የፈለኩት። በእንደዚህ አይነት ያው እንደዚህ አስገባሁት። እዚህ ጋር ላርገው። እንደዚህ ፎቶ ይሄን አስገብቻለሁ። ከዛ ይሄን እንደዚህ ልክ ካደረኩ በኋላ እዚህ ጋር ቢሆን የተሻለ ነው። እዚህ ጋር እንደዚህ አስገባሁት። ከዛ ምንድነው የምናደርገው? እሺ ሰብስክራይብ ሌላ ጽሁፍ ለማስገባት ብንፈልግ ሰብስክራይብ የሚል አድርገኝ የሚል ለማስገባት ከፈለግን እዚህ ጋር እንደዚህ ነው። እቺ እንደዚህ እንጽፍና እቺን ከለር እንመርጥለታለን። ጥቁር ብናደርጋት ጎላ ስለምትል ጥቁር እናደርጋታለን። ወይ ደግሞ እስቲ ጥቁር ብናደርጋት የተሻለ ነው። ጥቁር እናደርገዋለን። ከዛ ምንድነው እዚህ ጋር ፎንት እንመርጣለን። ተመሳሳይ እናደርጋቸው ልክ ከቀደሙ ጋር። ይችን እንደዚህ ታስገባላችሁ።
አሁን ልክ እንደዚህ ከጨረስን በኋላ አሁን ያለው አሪፍ ነው። እናው ምንድነው እናደርገው? ይሄን ልክ እንደዚህ ካደረግ በኋላ ሴቭ እናደርጋለን። አሁን ሁሉ ነገር ሰርተን ጨርሰናል። ሴቭ እናደርጋለን። ኢሜስ እዚህ ጋር ኳሊቲውን መጨመር ትችላላችሁ እናንተ እንደፈለጋችሁ። ኳሊቲውን ማን አልትራን ያደርጋለሁ። አሁን በእንደዚህ አይነት መልኩ ሴቭ አደረገልን። ይሄንን አሁን ጋላሪ ላይ ገብታችሁ ማየት ትችላላችሁ። ይሄው በእንደዚህ አይነት መልኩ ቻናል ባነራችሁ መስራት ትችላላችሁ። በቀላሉ በእንደዚህ መስራት ትችላላችሁ። እናንተ የተለያየ ከለር እየተጠቀማችሁ መስራት ትችላላችሁ። ከዚህ ሌላም ጽሁፎች መጻፍ ትችላላችሁ። ከወደዳችሁት ላይክ አድርጉልኝ። ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።